አባይ ቲቪ የኢትዮጵያ ምርት እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የለተ ማክሰኞ ሰኔ 14 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ አስቀድመን የተለያዩ ዘገባዎችን ወደናንተ እናደርሳለን። አባይ ማለዳውን እየመራው ራቢያ ከደር ከናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ከሰሞኑ በተለያዩ የሀገሪቱ ክፍሎች በንጹሃን ላይ የተፈጸሙ ያሉ ግድያዎች የተሸናፊዎች ድርጊት ነው ሲሉ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ መናገራቸውን ጨምሮ ሌሎች መረጃዎችን ኃይለ ማርያም ተገኝ እንደሚከተል ያደርሰናል። ኢራን በኦሮሚያ ክልል ወለጋ ዞን በንጹሃን ላይ የተፈጸመውን የሽብር ጥቃት አጥብቃ እንደምታወግዝ አስታወቀች። ባሳለፍነው ቅዳሜ ሰኔ 11 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በተፈጸመው ጭፍጨፋ ከ500 በላይ የአማራ ተወላጆች መገደላቸውን የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። ጥቃቱን የሽብር ጥቃት ያለችው ኢራን በውጭ ጉዳይ ሚኒስቴሯ በኩል ባወጣ አቸው መግለጫ ለበርካቶች ሞት ምክንያት በሆነው ጥቃት ማዘኗን ገልጻ ድርጊቱን አጥብቃ እንደምታወግዝ አስታውቃለች። ይህ በእንዲህ እንዳለ ከሰሞኑ በተለያዩ የሀገሪቱ ክፍሎች በንጹሃን ላይ የተፈጸመው ግድያ የተሸናፊዎች ድርጊት ነው ሲሉ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በኦሮሚያ ክልል ሰላምና ጸጥታ ለማረጋገጥ ሰፊ ስራዎች እየተሰሩ መሆናቸውን የጠቆሙት ርዕሰ መስተዳድሩ በፌደራልና በክልል መንግስት የተወሰደ ባለው ኦፕሬሽን አሸባሪ ቡድኖች ጥቃቱን መቋቋም ተስኗቸው ተበታትነዋል ብለዋል። ይሁን እንጂ እነዚህ ተሸናፊ ኃይሎች ሽንፈታቸውን ላለመቀበል የፈሪዱላቸውን በንጹሃን ላይ አሳርፈዋል ያሉት ርዕሰ መስተዳድሩ ይህን እኩይ ድርጊት የሚፈጽሙ ኃይሎችን በዘላቂነት ማጥፋት የምንችለው በጋራ ስንቆም በመሆኑ በዚህ የፈሪ የሽብር ድርጊት ሳንደናገጥ ተባብረን መቆም አለብን ብለዋል። ኢትዮጵያ በየትኛውም ፈተና ውስጥ አልፋ እንደ ሀገር ጸንታ ተቆማለች ያሉት አቶ ሽመልስ አብዲሳ የስኬት መንገድ በፈተና የተሞላ መሆኑን በመገንዘብ ማንኛውንም ዋጋና መስዋዕትነት ከፍለን የኢትዮጵያን ሰላም እናረጋግጣለን ማለታቸውን ዋልታ ቴሌቪዥን ዘግቧል። በሰሜኑ ግጭት ምክንያት የሻከረውን የኢትዮጵያና የህብረቱን ግንኙነት ለማደስ በቂ ለውጥ አለማየቱን የአውሮፓ ህብረት ገለጸ። የአውሮፓ ህብረት ምክር ቤት ትናንት ባደረገው ስብሰባ በኢትዮጵያ አንዳንድ መሻሻሎች ቢኖሩም መሻከሩ የሚነገርለትን የህብረቱና የኢትዮጵያ መንግስትን ግንኙነት ሙሉ ለሙሉ ወደ ቀደመ መደበኛ ሁኔታ ለመመለስ የሚያስችል በቂ ለውጥ አለማየቱን ገልጿል። በትናንትናው የህብረቱ የውጭ ጉዳይ ሚኒስትሮች ስብሰባ ላይ የኢትዮጵያ ሁኔታ ትልቅ የመነጋገሪያ ጉዳይ እንደነበር የህብረቱ የውጭ ጉዳይ ከፍተኛ ተወካይ ጆሴፍ ቦረል ተናግረዋል። ከፍተኛ ተወካዩ ከስብሰባ በኋላ በሰጡት ቃል ምክር ቤቱ በኢትዮጵያ የተወሰኑ መሻሻሎች እንዳሉ ያምናል ያሉ ሲሆን፣ ነገር ግን ከኢትዮጵያ ጋር ያለውን ግንኙነት ለማደስ በቂ አለመሆኑን አንስተዋል። የአውሮፓ ህብረት ከኢትዮጵያ የሚጠብቀው ለውጥ በትግራይ መሰረታዊ ግልጋሎቶችን መመለስና የተጣሉ ክልከላዎችን መነሳትን እንደሚያካትት ጥቆማ ሰጥተዋል። ይህ ጉዳይ በሚሊዮኖች የሚቆጠሩ ሰዎችን ከሞት የመታደግ ጉዳይ ነው ሲሉም አጽንኦት ሰጥተው ተናግረዋል። ከ300 በላይ የስነ ምግባርና የሙስና ክስ የቀረበባቸው ዳኞች ጉዳያቸው በህግ ሳይታይ በስራ ላይ መሆናቸው ተገለጸ። በሙስና በመልካም አስተዳደርና አገልግሎት አሰጣጥ እንዲሁም በአጠቃላይ የፍርድ ቤት ሂደት ውስጥ ክስ የቀረበባቸው ከ300 በላይ የፌዴራል ዳኞች ጉዳያቸው በፌዴራል ዳኞች አስተዳደር ጉባኤ መታየት የነበረበት ቢሆንም ክሳቸው እልባት ሳያገኝ በስራ ላይ እንደሚገኙ ተሰምቷል። በፌዴራል ዳኞች ላይ ክስ ሲቀርብ መልስ መስጠት የሚጠበቅበት የዳኞች አስተዳደር ጉባኤ እነዚህ ክስ የቀረበባቸው ዳኞች በተከሰሱበት ጉዳይ ህግ ፊት እንዲቀርቡ ማድረግ የነበረበት ቢሆንም እስካሁን በተከሰሱበት ሳይጠየቁ በስራ ላይ እንደሚገኙ የፍትህና ህግ ኢንስቲትዩት ያከናወነው የዳሰሳ ጥናት አጋልጧል። ተቋሙ የፌዴራል የፍትህ ተቋማትን አገልግሎት አሰጣጥ፣ የመልካም አስተዳደርና የተገልጋይ ህዝብን እርካታ በተመለከተ ጥናት እንዲያካሄድ በፓርላማው በቀረበለት ጥያቄ መሰረት ላለፉት አምስት ወራት
ጥናት ያካሄደውን የጥናት ውጤት በትናንትናው ዕለት ይፋ አድርጓል። ክስ የቀረበባቸው 300 ዳኞች ላይ የቀረቡት ክሶች ጉቦና ጥቅማጥቅምን መጠየቅ፣ የመዝገብ መጥፋት እንዲሁም ማስረጃን በአግባቡ አለመመርመርና መሰል ጉዳዮች ለፌዴራል ዳኞች አስተዳደር ጉባኤ መቅረቡን የተቋሙን የሕግ ባለሙያ ጠቅሶ ዋዜማ ራዲዮ ዘግቧል። ምዕራብ ወለጋ በአማራ ተወላጆች ላይ ባነጣጠረው ጭፍጨፋ የሟቾች ቁጥር በከፍተኛ ሁኔታ መጨመሩን ነዋሪዎች ተናገሩ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለ ቀበሌ ከትናንት በስቲያ ቅዳሜ የኦነግ ሸኔ ታጣቂዎች በአማራ ብሔር ተወላጆች ላይ በከባድ መሳሪያ ጭምር በፈጸሙት ጭፍጨፋ የሟቾች ቁጥር 500 መድረሱንና ከጥቃቱ የተረፉ በጫካ ውስጥ እንደሚገኙ የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። ለአካባቢው የመንግስት አካላት በተደጋጋሚ ቢያሳውቁም አመራሮቹ ራሳቸው ተባባሪ በመሆናቸው መፍትሄ ማግኘት አልተቻለም ብለዋል። ሰላማዊት ወንደሰን ተጨማሪውን ይዛለች። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለ ቀበሌ ከትላንት በስቲያ ቅዳሜ የኦነግ ሸኔ ታጣቂዎች በአካባቢው ለዘመናት በኖሩ የአማራ ብሔር ተወላጆች ላይ በፈጸሙት ጭፍጨፋ የሟቾች ቁጥር 500 መድረሱን የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። ታጣቂዎቹ ጥቃት የፈጸሙት በስናይፐርና በሌሎች ከባድ መሳሪያዎች ጭምር መሆኑን የተናገሩት አንድ የአካባቢው ነዋሪ እሳቸውና ቤተሰባቸውን ጨምሮ ከጥቃቱ የተረፉ የአካባቢው ነዋሪዎች በጫካ ውስጥ እንደሚገኙ ገልጸዋል። እኛ ያው ከስራ ቦታ ላይ ተኩሱንም ሆነ ምኑን ያው ሪካውንት ስንሰማ ከዛ ቦታ ላይ ስንመጣ ህጻናትም እርጉዞችም ጠላላ በየመንገዱና በየመስበሩ ላይ ጠላላ ታርደው ነው ያሉ። ከዛ በኋላ ያው እነሱ ንብረትንም ገንዘብም ሳይቀር በመኪና ጠላላ እየጫኑ ጠላላ ወጥተው ይዘው ሄደው ወደ ጨዋቃ በሚል ቦታ ላይ ነው የገቡት። ከዛ ያው ንብረትም ሙልጭ አድርገው ወሰዱ። ልክ ከዛ በኋላ የሞተንም ምንም ማለት እኛም ፈራንና ዝም ስንል በመጨረሻ መከላከያ ወደ 10:30 አካባቢ ላይ መጣልን። ከዛ ያው አዳራችንን ከሰዓት በላይ ከ10 ጀምረን አዳራችንን ሁሉ አውሬ ሰዓት በመፈለግ ላይ ስንል ያው በትናንትናው ዕለት እንግዲህ እስከ 12 ሰዓት ድረስ ያው በቀብር ላይ ነው ዋል ነው። ከዛ በኋላ ደግሞ አሁን ራሱ ታግተው የሄዱ 80 ሰዎች ዲዋን ራሱ ሸኔዎቹ ወሰዷቸው ብቻ 80 ተወስደዋል። መሳሪያ ምናምንም በብሌን መሳሪያ ሳይፈር ነው ተኩሱ ራሱ በእንደዛ ነው የተተኮሰው፣ በዲሽቃ ማለት ነው። እንደዛ ሲተኮስ ያው እኛ ራሱ ህይወታችንን ለማምለጥ ነው የሞከርነው እንጂ ምን እርምጃ የምናደርገው ነገር አለ? በዋሻ ላይ እንደገና አሁን በጫካ ውስጥ ነው ራሱ ያለ ነው። መከላከያም ራሱ አንሳን ቢለው ብንጠይቀው አይ እኔ ፍቃድ አልተደረገልኝም ለማንሳት ብሎ ነው ራሱ መከላከያ ያለ። አዎ እኛ በቃ ወደ ሌላ ወደ ሀገራችን በቃ መልሱን ውሰዱንና እዛ የሀገራችን ጅቢ ብላናል እኛ። አሁን ወደዛ ውሰዱን ስንል አይ እኛ ይሄ ፍቃድ የለንም እና ስለዚህ እኛ ማንሳት አንችልም፣ ለወረዳም ሆነ ለአውራጃ መልክቱና እሱ ነው የሚያስነሳችሁ የሚያስቀምጣችሁ ማለት። እኛ ከዚህ በኋላ አንድ ቤት ላይ 7 ቤተሰብ ሙቶ አንድ ቤተሰብ ላይ 10 ቤተሰብ ሙቶ እንዴት ብለን ነው የምንኖረው አልነው እኛ። የቡድኑ ታጣቂዎች አሁንም በአቅራቢያ ባሉ አካባቢዎች እንደሚገኙ የሚናገሩት ኙ ነዋሪ ለአካባቢው የመንግስት አካላት በተደጋጋሚ ቢያሳውቁም አመራሮቹ ራሳቸው ተባባሪ በመሆናቸው መፍትሄ ማግኘት አልቻለም ሲሉ ተናግረዋል። እጃቸውን ተቆርጠው ሕክምና ራሱ ያላገኙ አሉ። ዝም ብለው በየጎርፉ ሜዳ ላይ የወደቁ እና ሕክምና ማላገኙ እኛም ራሱ አሁን ንብረታችን ያው በመኪና ተጭኖ ክዷል። ምን የምንቀምሰው የምንልሰው ነገር ስለሌለ እኛም ራሱ ያው ሞት ነው። ያው ምንም የምናገኘው ነገር የለም። እንዲያን ወጣም ተወዲያ ግንቢ ወረዳው ያው ጣላላ ኦሮሞ ነው መውጫ የለንም። ወደዚህ ወደ ጉትን እንዲያን ወጣም ለቀምት ጣላላ ያው ነው አጥር ነው በምን እንወጣለን? አሁን ራሱ ሸኔው እየሰለጠነ ነው። አሁንም ቢሆን ጽጌ ዋታ በሚገኘው ጫካ ላይ እየሰለጠነ ነው እያሉ ነው። አሁንም ተራራው ላይ አሁንም ቢሆን አሁን እዛ ሄደው አሁን እየሰለጠኑ ነው። አሁንም ደግሞ አሁን ራሱ ኃይል እየተጨመረላቸው ነው። አሳውቀናል። አሁን ቀደም ራሱ አመልክተን ማለት ነው። ወረዳው ሲጀመር እዛ አሉበት ተባለ ቦታ ላይ ራሱ ክዱ አይላቸውም። ሲጀመር ራሱ ሌላ ቦታ ነው የሚልካቸው ወረዳው ዞኑ ራሱ ምንም ነገር ማለት ነው። አማራ እንዲያልቅለት ዘራቸው እንዲጠፋ በቃ ይሄ ነው በቃ አሁን እኛ ራሱ በቃ የምንባለው እንግዲህ ያው እነዚህ አሁን የወደቁ እህቶቻችን ወንድሞቻችን አሉ እነሱ ሕክምና እንኳ አግኝተው እንዲሞቱ ነው አንድ አስተያየት የምሰጠው። ሁለተኛ እኛ ደግሞ ባለንበት አሁን በጫካም ሆነ በገደል ላይ ያለ ነው እነሱ እንደ እኛን ደግሞ ሕግ ደርሶልና መንግስት ደርሶልን ወደ ማረጋጊያም ሆነ ወደ እንትን ቦታ እንዲያደርገን ብለን ነው አሁን እኛ ውሳኔ። መከላከያና የክልሉ ልዩ ኃይል በጥቃት አድራሾች ላይ ክትትል እያደረጉ ነው ያሉት የምዕራብ ወለጋ ዞን ፖሊስ አዛዥ ኮማንደር ዳዊት ሽፈራው በበኩላቸው ነዋሪዎችን የማረጋጋት ስራ እየተሰራ ነው ሲሉ ለአባይ ቴሌቪዥን በስልክ ቃላቸውን ሰጥተዋል። ላይ ናቸው። ማን እንደሆኑ ከየት እንደመጡ ገና አሁን ሰራዊቱ ጫካ ገብቶ ክትትል ላይ ስለሆነ እስካሁን ያልተያዘ ሰው ስለሌለ ይሄ ነው ለማለት
አሁን ወደ ጫካ ተሰማርቷል። እየፈተሹ ነው፣ እየተከታተሉ ነው። እሱም ከአካባቢ እየሸሸ ነው። የአካባቢያችን መሬት አካባቢ ደግሞ በጣም አስቸጋሪ ስለሆነ ከዛን ቀን ጀምሮ አሁንም ሰራዊት ከጫካ ውስጥ እየፈለገ ነው። ሸኔ አባው ሸኔ መሆኑ ስለምታወቅ ምናልባት እነሱ ይወራሉ የምር ግምት ስላለን ክርትል ላይ ነን። እገሌ ነው ለማለት እስከ መጨረሻ ሄደን ካጣራም በኋላ ነው መረጃ መሰብ የምንችለው። ግን ክርትል ላይ ነን። አካባቢው የሚንቀሳቀሰው በዝናችን ውስጥ የምንቀሳቀሰው ግን ይሄ ኃይል ነው። የወለጋውን ጭፍጨፋ አስመልክቶ ዛሬ አመሻሹን መግለጫ ያወጣው የመንግስት ኮሚኒኬሽን አገልግሎት መንግስት የጀመረው የህግ የበላይነትን የማስፈን ስራ በሽብር ቡድኖች ሴራ በፍጹም አይደናቀፍም ብሏል። መንግስት በመላው ሀገሪቱ ሰላምን ለማስፈን የኢመደበኛ ታጣቂዎችንና በሽብርተኝነት የተፈረጁ ቡድኖችን እንቅስቃሴ ለመግታት ሁሉን አቀፍ ጥረት እያደረገ ይገኛልም ነው ያለው። ይህ የመንግስትና የመላው የጸጥታ ኃይሎችን የህግ የበላይነትና የማስከበር ተልዕኮ ያነጣጠረ የሸኔ ቡድን እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን ወደ ንጹሃን አዙሯልም ብለዋል። የሽብር ቡድኑ በቅርቡ በጋምቤላ በደንቢዶሎና በጊምቢ ከተሞች ላይ የሰነዘራቸው የሽብር ጥቃቶች በጸጥታ ኃይሉ ቅንጅት ሲከሽፉ፣ በበቀል የሽብር ተግባሩ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ነዋሪ የሆኑ በርካታ ንጹሃንን ህይወት በግፍ ቀጥፏል፣ ንብረትን አውድሟልም ነው ያለው። በሽብር ጥቃቱ ህይወታቸውን ላጡ ወገኖችና ለደረሰው ጉዳት መንግስት የተሰማውን ልባዊ ሀዘን ይገልጻልም ብሏል። ይህ ቡድን በንጹሃን ላይ የሚያደርሰው ጉዳት የቡድኑን ትክክለኛ ማንነት የሚያሳይ በመሆኑ የጥፋት ኃይሉ ሙሉ እንዲደመሰስ በመላው የክልልና የፌዴራል የጸጥታ ኃይሎች የተጀመረው የተቀናጀ ተልዕኮ ተጠናክሮ ይቀጥላል ሲልም የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ አስታውቋል። ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎችን ፍቅር ተከበደ እንደሚከተለው ታስደምጠናለች። በአማራና አፋር ክልሎች በጎርፍ አደጋ ሊደርስ የሚችልን ጉዳት ለመከላከል እየተሰራ መሆኑ ተገለጸ። በአማራና አፋር ክልሎች ከዚህ ቀደም በጎርፍ አደጋ አጋጥመው የነበሩ ጉዳቶች እንዳይደገሙ ለማድረግ የሚያስችልና የፈጣን ምላሽ አገልግሎት ለመስጠት የቅድመ ዝግጅት ስራ መሰራቱ ተገልጿል። በዘንድሮ ክረምት በበርካታ አካባቢዎች ከመደበኛ በላይና ከባድ ዝናብ ሊዘንብ ይችላል ያለው የብሔራዊ ሜትሮሎጂ ኢንስቲትዩት ለጎርፍ ሊጋለጡ ይችላሉ ካላቸው ክልሎች ውስጥ አማራና አፋር ክልሎች ተጠቅሰዋል። የብሔራዊ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ዳይሬክተር ወይዘሮ ጫሌ ደበሌ የሐምሌና ነሐሴ ወራት የዝናብ ቀናቶች የሚበዙባቸው ሊሆኑ እንደሚችሉ ትንበያው ያሳያል ብለዋል። የኢንስቲትዩቱ የትንበያ መረጃ እንደሚያሳየው አማራ፣ አፋር፣ ሶማሌ፣ ቤንሻንጉል ጉሙዝና ትግራይ ክልሎች እንዲሁም አዲስ አበባ ከመደበኛ በላይ ዝናብ ሊዘንብባቸው የሚችሉ አካባቢዎች ናቸው። ሐረሪና ኦሮሚያ ክልሎች እንዲሁም የድሬዳዋ ከተማ አስተዳደርና የመሳሰሉት አካባቢዎች ደግሞ መደበኛ ዝናብ የሚያገኙ እንደሚሆኑ ነው ወይዘሮ ጫሌ የጠቆሙት። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ ኢያሱ መስፍን የክረምት ትንበያን መሰረት በማድረግ አስፈላጊውን የቅድመ ዝግጅት ስራ እየሰራን ነው ብለዋል። የአፋር ክልል የአደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ጽህፈት ቤት ምክትል ኃላፊ ወይዘሮ ኩልሱማ ቡርሃባ በበኩላቸው ከዚህ ቀደም በክልሉ በጎርፍ ምክንያት የደረሱ አደጋዎችን መነሻ በማድረግ የቅድመ ጥንቃቄ ስራ እየተሰራ ነው ብለዋል። አደጋው ከተከሰተ ደግሞ ፈጣን ምላሽና የሰብአዊ ድጋፍ ለማድረግ የሚያስችሉ ዝግጅቶች በሁለቱም ክልሎች መደረጋቸውን ኃላፊዎቹ ተናግረዋል። በዚህም ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ አሳስበዋል። ባለፉት 11 ወራት በኮንትሮባንድና ንግድ ማጭበርበር ሊታጣ የነበረው ከ45 ቢሊዮን ብር በላይ ማዳን መቻሉ ተገለጸ። የጉምሩክ ኮሚሽን ባለፉት 11 ወራት በሰራው የህግ ማስከበር ስራ በኮንትሮባንድና ንግድ ማጭበርበር ኢትዮጵያ ልታጣ የነበረውን 45.8 ቢሊዮን ብር በላይ ማዳን መቻሉን አስታውቋል። የጸረ ኮንትሮባንድና ህገወጥ ንግድን ለመከላከል የሚያስችል የውይይት መድረክ በሶማሌ ክልላዊ መንግስት ጅጅጋ ከተማ በትላንትናው ዕለት ተካሂዷል። በመድረኩ የተገኙት የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃበታ ኮሚሽኑ የህግ ተገዥነትን ለማረጋገጥ የተለያዩ ስልቶችን ነድፎ እየተንቀሳቀሰ መሆኑን አስረድተዋል። ባለፉት 11 ወራት ብቻ 604 ሚሊዮን ብር የወጪና 3.9 ቢሊዮን ብር የገቢ በድምሩ ከ4.5 ቢሊዮን ብር በላይ የኮንትሮባንድ እቃዎች ችን መያዝ መቻሉን ጠቁመዋል። በአጠቃላይ ኮሚሽኑ ባለፉት 11 ወራት በሰራው የህግ ማስከበር ስራ በኮንትሮባንድና ንግድ ማጭበርበር ሀገር ልታጣው
ተይዘው የነበረው ከ45 ቢሊዮን ብር በላይ ማዳን መቻሉን የገለጹት ባለፉት 3 አመታት ህገወጥ ንግድና ኮንትሮባንድን ለመከላከልና ለመቆጣጠር በርካታ ስራዎች መሰራታቸውንም ገልጸዋል። ችግሩ የሀገር ደህንነትና ስጋት ወደማይሆንበት ደረጃ ለማድረስ በተቋማት መካከል ያለው ቅንጅታዊ ስራ ተጠናክሮ መቀጠል ይገባዋል ማለታቸው ከኮሚሽኑ የተገኘው መረጃ መለክታል። በውይይት መድረኩ ከጊዜ ወደ ጊዜ በአፈጻጸም ስልቱና በአይነቱ እየጨመረ የመጣውን ህገወጥ ንግድና ኮንትሮባንድን ለመቀነስ ማህበረሰብን መሰረት ያደረገ የግንዛቤ ማስጨበጫ መድረክ ማዘጋጀት፣ የጉምሩክ ኮሚሽን የጸጥታና የፍትህ ተቋማት ተቀናጅተው መስራት እንደሚገባቸው ከስምምነት ላይ ተደርሷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዕለቱ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋ ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርግ ያለው በያላችሁበት መልካም ቀን